ሰላም ሰላም ውድ ተመልካቾቼ እንዴት ከርማችኋል? በያላችሁበት ሰላምን ተመኘው። እንኳንም ለቡዬ በዓል በሰላም አደረሳችሁ አደረሰን። በዓሉን የሰላም የጤና የፍቅር የመተሳሰብ እንዳደርግልን መልካም ምኞቴ ነው። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ስፔሻሊ ታይም ለሌላችሁ ሰዎች፣ ጊዜ ለሌላችሁ ሰዎች በጣም ጠቃሚና ለሁላችንም ቢሆን ጠቃሚ የሆነ ቪዲዮ ነው ብዬ ነው የማስበው። ምክንያቱም እኔ ጠቅሞኛል እንደዚህ አዘጋጅቼ በመጠቀም ሰዓት እና ብትኑን በመጠቀም ሰዓት በጣም ልዩነት አለው። እንዴት ነው የማዘጋጀው? ወደሚሉ ቪዲዮ እንገባለን። መልካም ቆይታ። ያው እንግዲህ ይሄንን ዛሬ ውህድ ለማዘጋጀት 2 ኪሎ በርበሬ ነው የምጠቀመው እኔ 2 ማንኪያ ወይ 3 ማንኪያ የሚሆን ኮሮሪማ ኦሊቭ ኦይል ነው። ማንኛውም ዘይት መሆን ይችላል። ብላክ ፔፐር ቁንዶ በርበሬ ያለኝ። ከዛ ማንኛውም አይነት ሬድ ዋይን ነው የተጠቀምኩት ማለት ነው። ማንኛውም የእናንተ ምርጫ መሆን ይችላል። እና ወደ ማዘጋጀቱ እንገባለን። እንግዲህ በዚህ አጋጣሚ አዲስ ከሆናችሁ ለቻናሌ እንኳንም በሰላም መጣችሁ። ቪዲዮን አይታችሁ ከወደዳችሁት ጠቃሚ ነው ካላችሁ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ከጠቀማችሁ ደግሞ ለጓደኞቻችሁም እንዲሁ ሼር አድርጉልኝ ከቻላችሁ ማለት ነው። ወደ ስራው እንገባለን። ትልቅ ማቀላቀያ እንትን አለኝ ማለት ነው፣ ሰሃን አለኝ። ያው እዚህ ጋር ማቁላያ ረስቼ ነበረ። ማቁላያ ያስፈልገናል ማለት ነው። ይሄ በጣም ፈጣን ነው፣ እንደገና ደግሞ በጣም ጣፋጭ የሆነ የበርበሬ አሰራር ነው። ምግብ ማንኛውም ዶሮም ሊሆን ይችላል፣ ማንኛውም በበርበሬ የሚሰራ ምግብ በዚህ እንደዚያ አርገን ስንሰራው በጣም ነው የሚጣፍጠው። እንደገና ደግሞ ትልቁ ነገር ጊዜ ይቆጥብልናል ማለት ነው። ምንድነው ማረጋው? ኮሮሪማዬን ጨምሬያለሁ። አሁን ደግሞ 1 ማንኪያ የሚሆን ቁንዶ በርበሬ የጥቁሩን የተጠቀምኩት፣ ነጩም ይሆናል ማንኛውም ይሆናል። ከዛ መከለሻዬን አደርጋለሁኝ። ለምንድነው ይሄን ሁሉ ማድረግ ያስፈለገው? ለፈጣን ነው ብያችኋለሁ። ሁሉም ቅመም አንድ ላይ ካለ ብዙ ጊዜ አይወስድብንም ማለት ነው ለማብሰል። በርበሬውንም እንደገና ቅመሙንም ጨምረን ለማብሰል ብዙ ጊዜ አይወስድብንም። ሁሉም ነገር አንድ ላይ ከሆነ በጣም ፈጣን ይሆንልናል ማለት ነው። 1 ማንኪያ ከግማሽ አደርጋለሁኝ። ከዛ እነዚህ ውህዶች በደንብ አድርጌ ያቀላቅላለሁ። ጨው አልጨምርም፣ ምክንያቱም በርበሬው ላይ የራሱ ጨው ስላለ ማለት ነው። ይሄንን በደንብ አድርጌ ማቀላቀል አለብኝ። የጨመርኩትን ቅመሞች እኔ ቅመሙን አሳንሽን የጨመርኩት፣ ምክንያቱም ቤት ሲዘጋጅ ይሄ ኢትዮጵያ ሲዘጋጅ በደንብ ቅመም ጨምራችሁ አዘጋጁልኝ ብያቸው በደንብ ቅመም አለውና ምናልባት በደንብ ብዙ ቅመም የሌለው በርበሬ ከሆነ መጨመር የሚያስፈልጋችሁ ከዚህም በላይ ሊሆን ይችላል ማለት ነው። ይሄ የኔ መጠን ነው። እናንተ ደግሞ እንደመጠናችሁ እንደምትፈልጉት ወይ ደግሞ በምትፈልጉት አይነት ቅመም መስራት ትችላላችሁ ማለት ነው። በዚህ መልኩ ካዋሃድኩኝ በኋላ ምንድነው ማረገው? ዘይቴን ያው እየለካው ነው የምጨምረው ማለት ነው። መጀመሪያ በአንድ ላይ ሁሉንም አልጨምርም እንዳይቀጥንብን፣ ከ2 ኪሎ በላይ መስራት ስለማልፈልግ ማለት ነው። ምንድነው ማረገው? 2 ኩባያ ያልሞላ ዘይት ነው ያረኩት ማለት ነው። 1 ኩባያ እና 1/4 ነው የሚባለው፣ እንደዛ አድርጌያለሁኝ። ከዛ ዋይኑንም እንደዛው ያው አንዱ ከአንዱ እንዳይበላለጥብኝ እኩል እያደረኩኝ እየሰፈርኩኝ ማለት ነው። ዋይኑንም ጨምርና ከዛ ማቀላቀል እጀምራለሁ ማለት ነው።
ያው አሁን እንደምታዩት የመጀመሪያውን ዙር እንደማቀላቀል አድርጌያለሁኝ። አሁን ሁለተኛውን ዙር እየቀነስኩ ነው የሚሄደው አማውንቱን ማለት ነው። ብዛቱን እየቀነስኩኝ እየጨመርኩ እያየሁኝ እሄዳለሁ ማለት ነው። በዚህ መልክ ግን በደንብ መታሸት አለበት። በደንብ ማለት ነው። በደንብ አሸዋለሁኝ። ትንሽ ያደክማል፣ እጅ ያደክማል፣ ግን ቢሆንም ቆንጆ ጥራት ያለው ስራ ሰርተን ጥሩ የሆነ ጣዕም እንድናገኝ ማለት ነው። ዘይቴንም እየጨመርኩኝ የሚያስፈልገኝን እያደረኩኝ አሻለሁኝ። አሁን ምንድነው ሙሉ አንድ ቦትል ሙሉ ተጠቅሜያለሁ ማለት ነው ዋይን። ከዛ ደግሞ ዘይትም እንደዛው አንድ ኩባያ 1/4 ድጋሚ ተጠቅሜያለሁ። በአጠቃላይ ወደ 4 ኩባያ ያልሞላ ማለት ነው። ወደ 3 ኩባያ ተኩል ገደማ ወይ ደግሞ ከዛ በላይ የሆነ ተጠቅሜያለሁ። ይሄው በደንብ አሽቻለሁ ከ10 ደቂቃ እስከ 15 ደቂቃ የሚሆን በደንብ ነው ያሻውት። ለእናንተ ያው ቪዲዮ እንዳላበዛባችሁ እያሳጠርኩኝ ዋና መልእክቱን ነው ያስተላለፍኩት ማለት ነው። በዚህ መልክ ታሽቶ አልቆልናል፣ ደርሶልናል። በመሀከል ግን እየበላው ነበረ። በጣም ነበረ የሚጣፍጠው በባዶ ማለት ነው። በጣም ነው የሚጣፍጠው። ኢቭን አያቃጥልም። አሁን ምንድነው ማረገው በሳህን ያዘጋጅ። አሁን እንዳያችሁት ቀጥታ ገልብጬዋለሁኝ። ምንድነው ይሄንን ኪፕ ማደርግበት ማስቀምጥበት ሳህን በደንብ ግጥም ማለት መቻል አለበት። ይሄ እስከ 2 ወር ድረስ ይቀመጣል ሳይበላሽ ማለት ነው። እኔ በእንደዛ ነው የምጠቀመው። በመሀከል አልቆብኝ ቆይ ዛሬ ነገ እያልኩ ነው የሰነፍኩትና እንደዚህ ተዘጋጅቶ እስከ 2 ወር ድረስ ይቀመጣል፣ አይበላሽም። እኔ የምጠቀመው ነገር ነው ያካፈልኳችሁ። እና ደግሞ ሞር እያደረ ሲመጣ እያደር እየቆየ ሲመጣ በጣም እየጣፈጠ ነው የሚመጣው ማለት ነው። በዚህ የሚሰራው ዶሮ፣ በዚህ የሚሰራው ቀይ ወጥ ቀምሳችሁ ሰርታችሁ ሞክሩልኝ። እንግዲህ ይሄንን ይመስላል። ከላይ ትንሽ ዘይት አድርጌያለሁኝ። በዚህ መልክ ጨርሻለሁ የዛሬ ቪዲዮ። አይ ሆፕ ትንሽም ቢሆን ያግዛችኋል ብዬ አስባለሁ። እናንተ እኔ ያዘጋጀሁትን ያህል ማዘጋጀት አይጠበቅባችሁም። ጀስት እናንተ እንደመጠናችሁ እንደምትፈልጉት አርጋችሁ ማዘጋጀት ትችላላችሁ። ያው እኔ ጣዕሙን ስለማቀው ሞር እያደረ ሲመጣ ጣዕሙን ስለማቀው እንደገና ደግሞ ቢዚም ስለምንሆን ይሄ በጣም ቀላል ነው ለሁሉም ነገር። ለፓስታ ሱጎ ብትሉ፣ ለቀይ ወጥ፣ ለማንኛውም ኢቨን እንደዚህ ራሱ በእንጀራ ለመብላት በጣም አሪፍ ነው የሚሆነው። ተወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ የዛሬ ቪዲዮ ሄልፕ ነው ማለት አግዞናል፣ ትንሽ ሰፖርት ያደርጋል ብላችሁ ካሰባችሁ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። እኔ ዛሬ የምጠቀመው ይሄ ክሊክ የሚያደርገውን ሳህን ነው ማለት ነው። ተንፋሽ ንፋስ ምንም እንዳይገባ በዚህ መልክ አደርጋለሁ። ስለተከታተላችሁኝ እስካሁንም አብራችሁኝ ስለቆያችሁ መልካሙን ተመኘውኝ። መልካም የቡይ በዓል እላለሁ ለሁላችሁ። ባይ